ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ቤንጃ ቲዩብ ቤተሰቦች እንደምን አላችሁ? ወይ ጆዜ ሞሪኖ ወይ ሰውነት ቢሻው መጥቶ ካላሰለጠነ መቼ ማሰለጥን ማለት። ሀይ ሰላም ናችሁ ልጆች፣ እንዴት ናችሁ? ወደል ጌጃ ረዞር ወደልኛ ደግሞ አናት ምን ያለህ እናት ርጉዞ ነው በተራራስቀው ነበር እንዴ? ያደግንበት መንደር ይህን ነው የሚመስለው። ይህን ፊት ማን ይስተዋል? ኬት ይሳታል? እንዴት ይሳታል? እንዴት ይሳታል? ቲክቶኩ እንዴት ነው? ዝም በል በናት። ምን ይመስላል በናታችሁ? እንዳልመጣማ እኮ ይሄ ከለከለኝ። ይህን የተለቀቀ ቤት የሚመስል ፊትን ይዘው ውጪ እንዳታደርግ። ዛሬ በሰላም አድር አልፈለግም መሰለኝ። ከለታት አንድ ቀን ሲኖሩ ያው ኖረው ሞቱ ማለት ነው። ይሄ ደግሞ ኩክነ ምን አባቱ ዱቄት ምን ይወጣልታል? ዝንጀሮች እንኳን አኩቴሉታል። በዛሬው ቪዲዮአችን እንግዲህ ትንሽ ከሚዲያው ላይ ጠፋ ብላ ነበር፣ ማለት ያው ዩቲዩበሮቹ ፈታ ለቀቅ አድርገናት ነበር። እስቲ አሁን ደግሞ እንደገና ትንሽ ያዝ እናደርጋታለን። እንደምታውቁት ሰሞኑን ደግሞ ሸዋፈራው አሜሪካን ሀገር ገብቷል። የእሱን ቪዲዮዎች ይኖራሉ። ገባኝን ፍቅሬን ሰሞ አባቴ የገባበት ጉድጓድ ግባ። አብረን እያየን እነሱን እንዝናናለን። አብራችን ቆዩ። የት ሊሄድ ነው? ተፈጠፈጠ። ምን አይነት ጠጅ ጠጥቶ ነው ፍላይት? ስሜት እኮ ነው በቃ፣ የጭፈራ ስሜት። ወይዬ ወይዬ በጣም ደስ የሚል ቪዲዮ፣ ደስ ትላለች ልጅቷ። ይህ ዘፈን ከህፃን እስከ ትልቅ ምናምን በጣም ያዝናና ነው። ያው እንግዲህ እንደምታውቁት ታክሲ ውስጥ ብዙ ውሸቶች ይዋሻሉ። ወደ ቀበና እየሄደ አስኮ ደርሻለሁ ይላል። ወደ እንትን እየሄደ ምናምን ብቻ ብዙ ነገሮች ታክሲ ውስጥ ተኩኖ በስልክ ብዙ ውሸቶች ይሰማሉ። እና አንዱ ያደረገውን እንመልከተው። ሄሎ ወየ ማሪ ቆልፍ ቆጣሪው ላይ ነው። ቆጣሪው ላይ እጅሽን እስቲ ዘሪ፣ ቀስ ብለሽ በቆጣሪው በቀኝ በኩል ቀስ ብለሽ በጣም ጸዳ ያለ ነው። በጣም ነው የተመቸኝ። እኔ እና ሰዎቹ ቀሽ በርበር ነው ያሉት። በዛ ላይ እንደዛ ካለ በኋላ ይድፋሽ መልሶ። ያው እንግዲህ ከእኔ ቪዲዮ ላይ ብዙ ጊዜ ናቲ በጣም ይመቸኛል። በጣም ዘና የሚያደርግ ነገር ነው የሚሰራው። ናቲ ማን እንየው። ሬዲ ነኝ እኔ መጀመር እችላለሁ። እኔ ሬዲ ነኝ። ሰው ዋተርማን ስጠኝ። ዋተርማን ዋተር ሀባቡ ሰጌበት እና ቆይ አንዴ ጌበተመ እንዴ ለምን አናወልቅም? ኢትስ ካንፊደንስ ግን ባታወልቅ ካንፊደንስ ግዴታ ነው ማውለቅ
ኖ ማውለቅ አለብኝ ገብቷል ዩኒቨርሲቲ ያለው አስተማሪ ማለት ነው ግሬ እንደዚህ ታፕ አረጋግ ከዛ በኋላ ለቀለ እንትኖች መቆም ጀምሩ ለሴቶች ነው መቆም አሁን አለ ሴቶች ልትቆሚላቸው ግን ለብሰሽ ልትቆሚ ይሻል ምን ደበረኝ ወይ ይሸፍነው አረ ለኔ ችግር የለው ለኔ ምን እንደ ለኔ ምን ችግር አለው ለኔ ማታስብ ስለዚህ ትንሽ ቆምላ እንደዚህ ሊያዙ ሀባብ ማትሮት ይዟት ታፈንዲ አዎ ቻሽሙር ነች ያው ቀጥታ ሄርሞን ነች እሷን ለመናገር ነው የሆነ የሰይፉ ላይ መተዛኔ ያው ለሴቶች ልቆምናም ብላ ነበር ግን ያው ደግሞ እንደምታውቁት ያው የራቁት ፎቶዎቿ እንደተለመዱ ናቸው አስገባላት ማለት ነው ሰሞኑን ለበዓል የሆነ ቃለ መጠይቅ ነበርና ሳንቾና ሳሮን ላይ ምን ተፈጠረ የሚለውን እንመልከት እዩት እንድ ቁጥል ላይ ያለው ማን ነው አይ አላውቃት ምን ነው ምን አሳጅ አረማ ወንድ እኮ ነው ነው እንዴ እሺ ሁለተኛ ቁጥል ሱባው ላይ እቺ ነው እንደ ተመለከታችሁ ሳንቾን አስከብተውለታል ሰውዬው ሳይለዩት ቀርተው ነው ብዬ አይደለም ማለት ማንነቱን ባያውቁም ወንድ መሆኑን ግን ሳይውት ሳይገባቸው አይቀርም ሲገባይ ማለት ነው ግን ያው የሴት አይነት ስታይል ነው ለማለት ሊሆን ይችላል እንግዲህ ሳንቾ ተቀበል ብያለሁ እስቲ አሁን ደሞ ወደ ሳሮን እንለፍ ካሶስቱ ኢትዮጵያ ታለነች የትኛው ነች እንዴ ታስተውቃለች እኮ ሰማያዊ አይናት ኮስኩ ትሯና ታ ሳር ሳሮን ሰላማቃት ነው እንጂ ኢትዮጵያ ናት እኮ አናያት መስለኝ አይኗ ሰማያዊ ነው እንዴ እኔ አትመስለኝም አሉ ምክንያቱም አይኗ ሰማያዊ ነው እንከትል ቢሆንስ አይ ከኛን ቡኒ ሽራሉ ድምቆ ብላች ታቃለ ሽሮ አሎ ድምቆ ኢትዮጵያዊ አይደለች ናት እሄ ሽራሉ ድም ብላለች ስትል ካሎ ድደችማ ኢትዮጵያዊ አይደለችም ሁለተኛ ማስረጃ ተገኘባት ማለት ነው ስለዚህ የሳሮን ዜግነት ምን እንደሆነ አልታወቀም እንጂ ከኢትዮጵያዊነት ካንስል ተደርጋለች ማለት ነው ማሚዬ ከሶስቱ ሽሮ አልወድም ያለች ማን ነው የትኛው ነው አላየሁም የውነት እነን አላየሁ ገምች እስቲ ማሚ ግምት አድርጊ ሽሮ አልወድም አዎ ገምች ጻጥለችቺ ወይ ምቺ ወይ እንዴ ለምን ይገምታን ያነግርሽም እንዴ ሳሮነቻ ሳሮን ሽሮ አልወድም አዎ ገምች ጻጥለችቺ ወይ ምቺ ወይ ጎበዝ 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 የሴትዮዋ አባባል እንዴት እንደመለሱ አይታችኋል ምናልባት እቺ ትሆናለች ነገር ነው ያሉት የሆነ ቀልባቸው ራሱ እንዴት እንደነገራቸው አላውቅም ቁርጣል ጋብዝሽ ሽሮብኝ ይለኝልሽ ይለኝልሽ እዚህ ላይ የምንማረው ትውልድ ላይ ራሱ እንዴት አንድ ነገር የሚዲያ ሰው መጠንቀቅ እንዳለበት በጣም የሚያስተምር ነገር ነው ምክንያቱም ወተን ብዙ ሰው የሚያይበት ቦታ ላይ ትንሽ የተሳሳተ ነገር መናገር ትንንሾቹም ጭንቅላት ውስጥ ይቀራል ሰውም ሁሉ ጊዜ በዛ ነው አሁን ከዚህ በኋላ ማንንም ሰው ሳሮን ሲባል አይምሮ ውስጥ የሚመጣለት ወይ ራቁት ነገር ነው የሚመጣለት ወይ ሽሮ አልወድም ነው የሚመጣለት እንጂ ምን መጥሮ ነገር ቢደረግ መልካም ስም ከጥሩ ሽቶ ይበልጣል የሚባል ማባባል አለንና ስም ጥሩ ነውና ጥንቃቄ ያስፈልጋል ማለት ነው እንግዲህ ከዚህ በፊት የምታስተውሱ ከሆነ የኛ ትውልድም ከሆናችሁ ከዛም በኋላ ያሉ ሰዎች በጣም የሚወዱት ፊልም አለ የወንዶች ጉዳይ በጣም እስካሁን ድረስ እሱን የሚያክል ኮሜዲ ነገር ፊልም አልተሰራም ብለን ለመናገር የሚያስደፍር አይነት ሁኔታ ነው ያለው በጣም ምርጥ አድርገው ነበር የሰሩት በጣም አሁንም ደጋግመን ብናየው ብዙ ጊዜ የሚያዝናና ነው እና ሸዋ ፈራው አሜሪካ ሄዶ ድጋሚ ተገናኝተዋል ምን አደረጉ ቡፋሎ ሶልጀር ጆንቱ አሜሪካን ፋይቲንግ ኦፍ ፍራይዴ ፋይቲንግ ኦፍ ሰርቫይቨር ደሞ ይሄ ምን ማለት ነው ምን ማለት ነው እስቲ ተርጉመው አልገባኝ ፍቅሬ አባቴ የገባበት ጉድጓድ ግባ አሜሪካንም መጣ አይገባም አንተ
እጁ ምን ይሻለኛል? ምንድን ነው ማረጋ? አንተንማ ቆይ ግድ የለም ብይ ደስየት ነው ማለት ነው። እሳቸው ማያውቁት ሂዊ ነይ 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 መጣ ምረጭ። እነዚህ ሁሉ መኪኖች የኔ ናቸው። ምረጭ፣ ምንም ችግር የለም። ምረጭ የትኛው ይሻልሻል? ምረጭና አንድ አናዋጅ ሆነብኝ። አንድ አምስት ልምረጥ? ምረጭ፣ ግድ የለሽም። ምረጭ፣ የፈለግሽው ምረጭ፣ ምረጭ። እስኪ ከቅርቧ ከዚችን ጀምር። እችኛው ወደሻታል? በቃ ተደግፈሽ ፎቶ ትነሻለሽ። ያስመረጥከኝ ለፎቶ ነው? ልትወስድ? ኧረ የለም። እንግዲህ ክቡራትና ክቡራን ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበር። እንደተዝናናችሁበት፣ ሪላክስ እንዳረጋችሁበት፣ አንዳንድም ደግሞ ቁም ነገር እንደወሰዳችሁበት ተስፋ አደርጋለሁ ማለት ነው። በሚቀጥለው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። አሁንም እናንተ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጋችሁ የዚህ ቻናል ቤተሰብ ሁኑ። ነባሮችም ቪዲዮን ከወደዳችሁት ላይክ አድርጉ። ሀሳብ አስተያየታችሁን ኮመንት ላይ አስቀምጡልን። መልካም ጊዜ። ባይ ባይ።